ከሶስቱ ህፃናት ማዶ ከሃኒፋ ራያንና አይላን ሞት ባሻገር በመጀመሪያ የሃኒፋን ታሪክ እንመለከታለን። በገዛ አስተማሪዋ የተገደለችው የአምስት ዓመቷ ናይጄሪያዊ ህፃን ሃኒፋ አቡበከር አባቷ ልጄን የገደለው ሰው ደስታዬን የቀማኝ በማለት የተናገሩ ሲሆን ፍትህ ፈልጋለሁም ብለዋል። ካንድ ወር ከ15 ቀን በፊት በናይጄሪያ ካኑ ግዛት ኖብል ኪድስ በተባለ ትምህርት ቤት ተማሪ የሆነችውን የአምስት ዓመቷ ህፃን ሃኒፋ አቡበከርን በማገት 6 ሚሊዮን የናይጄሪያ ናይራ ወይም በኢትዮጵያ ወደ 700 ሺህ ብር ገደማ የጠየቀው አስተማሪዋ አብዱል ማሊክ ታንኮ የጠየቀው ገንዘብ ቢሰጠውም ሃኒፋን ገድሎ ትምህርት ቤቷ አጠገብ በሚገኝ ቦታ ላይ ጉድጓድ ቆፍሮ ቀብሯታል። ዘ ፓንች ጋዜጣ ከልጁ አባት አቡበከር አብዱል ሰላም ቆይታ ያደረገ ሲሆን አባቷም ይህን ተናግረዋል። ብቸኛ ልጄ ናት። አሁንም በዋ ሳቋ ሁለመናዋ ይናፍቀኛል። አስታውሳለሁ የተጠለፈችበት ቀን አባቴ ደናዋል መልካም ቀን ብላ አክፋይ ነው የተሰናበተችኝ። ልጄ በልቤ ያጉደላ የሄደችውን ቦታ የሚሞላው አንድም ነገር የለም። ተሰብሬያለሁ። ያሳዝናል። ሰው እንዴት በገዛ አስተማሪው ይገደላል? አላህ ይፈርዳል። የልጄን ገዳይ ተገቢውን ፍርድ እንዲያገኝ እፈልጋለሁ ያሉ ሲሆን ገዳይ በበኩሉ የገደልኳት መልኬን ስላየች ታስይዘኛለች ብዬ ፈርቼ ነው ብሏል። የሃኒፋን መገደል ተከትሎ በሁለት የማይረሱ አጋጣሚዎች የምንመለከተው ዓለም አቀፍ መገናኛ ብዙሃንና ማኅበራዊ መገናኛ ዘዴዎች ላይ የተሰሙ ድምፆች የሕፃናት ጉዳይ ድንበር አልባነትን ያሳዩ ነበሩ። የመጀመሪያው በፈረንጆቹ 2015 መስከረም ወር የመጀመሪያው ሳምንት በቱርክ የባህር ዳርቻ በአሳዛኝ ሁኔታ ወድቆ የቀረው ያለ ዕድሜው ለስደት ወለድ የጀልባ ላይ ሞት የተዳረገው የሶስት ዓመቱ ሶሪያዊ ሕፃን አይላን ኩርዲ ነው። በጊዜው የአይላን ህልፈትና ወደ ስደት ያመራበት መንገድ የሶሪያ ቀውስ ሲሆን ታሪኩን በሰሙ ሰዎች ቤት ሁሉ ሐዘን ፈጥሮ እንደነበር አይዘነጋም። ሁለተኛው ደግሞ ለአምስት ቀናት ያህል ጉድጓድ ውስጥ ቆይቶ ከብዙ ጥረት በኋላ ማውጣት ቢቻልም ዓለምን በሕይወት ሆኖ የማየት ዕድል ያጣው ሞሮካዊ ሕፃን ራያን አውራም ነው። ለእኔ በሦስቱም ሕፃናት ህልፈት ወቅት የተፈጠሩ ድንበር አልባ ድንጋጤና ሐዘን የጤነኛ አእምሮ ባለቤትነት ማሳያ ነው። በቃ ስለ ሕፃናት ሲታሰብ እንዲህ ነው መሆን ያለበት። ከሕይወት ሲያልፍም ብቻ ሳይሆን በሕይወትም ሲኖሩም እንዲህ ነው መታሰብ ያለበት። ስለ ሕፃናት መጪው ጊዜ ጭንቀት ሊገባን የሚገባው ልክ በአይላን ሃኒፋና በራያን ህልፈት ወቅት በተሰማን ስሜት ልክ ነው። ከዚያ በላይም ቢሆን ይመጥናቸዋል። እኛ ለነገ የምናሳድራቸው መጥፎ መጥፎ ነገሮች ሁሉ ዳፋቸው ለመጪዎቹ ሕፃናት መሆኑ ሁሌም ከልባችን ነዋሪ ሊሆን ግድ ነው። በሕፃናት ህልፈት ወቅት የሚሰማን ስሜት በሕፃናት ነገ ላይም ሊመጣ ያስፈልጋል። ይህች ዓለም ከቀደሙት አባቶች የወረስናት ሳትሆን ከመጪዎቹ ሕፃናት የተበደርናት የሚል ድንቅ አባባል አለ። ሲያልፉ እንዲህ የሚያሙን ሕፃናት ለሚኖሩበት ነገ መጨነቅ ያለብን ጊዜ ዛሬ ነው። ለዚህ ደግሞ ከዘመን ተሻጋሪ አታካራችንና ከውጤቶቹ ልንታደጋቸው ይገባል። እስከ የኛው ጊዜ ድረስ ከመጣንበት ሁኔታ ልንገላግላቸው ግድ ይላል። ከእኛ የማምሻ ዕድሜ ቀንሰን የምናስቀምጥላቸው የእነርሱ ቁርስ በአግባቡ መብሰሉን ልናረጋግጥ ያስፈልጋል። እኛ በዚች ምድር ስንኖር ከሕፃናት ላይ የተበደርን ባለ ዕዳዎች ብቻ ነን። ቀጥተኛውን መንገድ ፈጣሪ ይምራን።